ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀው እናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀምሯል። የዛሬው የሰፊው ምህዳር መሰናዶ ዋነኛ ትኩረቱን የሚያደርገው 33ኛ የአፍሪካ መሪዎች ጉባኤ ላይ የተነሳው በአፍሪካ የተኩስ ድምጽ የማይሰማባት ሀገር ማድረግ የሚለውን ጉዳይ ነው የሚሆነው። እንግዲህ እንዴት ተደርጎ ተኩስ የማይሰማባት አፍሪካን ይፈጠራል የሚለውን ሐሳብ ያነሳን ውይይት የምናደርገው ነው የሚሆነው። በዚህ ረሰ ጉዳይ ደግሞ ከኔ ጋር ለመወያየት እዚህ ስቱዲያችን ድረስ የመጡ እንግዶች አሉ። እንደወትሮው እንግዶች ይላስተውቃችሁና ወደ ውይይታችን የምንሄድ ይሆናል። ይህ ሰፊው ምህዳር ነው። አጠገቤ የምትመለከቷቸው ዶክተር ዮናስ አዳይ ይባላሉ። የሰላምና ደህንነት ተቋም ዳይሬክተር ናቸው። እንዲሁም ደግሞ በሰላም ግንባታና የአፍሪካ ደህንነት አስተዳደር ረዳት ፕሮፌሰር ናቸው። ከእሳቸው በመቀጠል መሃል ላይ የምትመለከቷቸው አቶ አቤሴሎም ሳምሶን ዮሴፍ ይባላሉ። ፒስ ፈርስት ከመባል ወጣቶች ላይ ከመሰራ ድርጅት ነው የመጡት። እንዲሁም ደግሞ ከኔ ፊት ለፊት የምትመለከቷቸው አቶ ኢዮብ አስፋው ይባላሉ። በአዲስ አበባ ዩኒቨርሲቲ ሲቪክና ሞራል ትምህርት መምህር ናቸው። እንግዶቼ ጥሪና ክብራችሁ እዚህ በሰላም እንኳን መጣችሁ። እንግዲህ ተመልካቾቻችን እኔም ዘላለም ደረጀ ውይይቱን እየመራው አብራችሁ የምቆይ ነው የሚሆነው። አመሰግናለሁ። እንግዲህ 33ኛ የአፍሪካ መሪዎች ጉባኤ ተጠናቋል። እዚህ ላይ እንግዲህ የተኩስ ድምጽ የማይሰማባት አፍሪካን መፍጠር የሚለው ዋነኛ አጀንዳ እንደነበረ ይታወቃል። እንዴት ይሆናል የሚለውን ነገር ያው በስፋት በኋላ ላይ እናነሳለን። ምናልባት ግን እንደው አንዳንድ መረጃዎችን ለማንሳት ያህል 2005 እንደ ዩሮፒያን ዘመን አቆጣጠር ላይ በአፍሪካ ውስጥ ግጭት የነበረባቸው 6 ሀገራቶች እንዳሉ አንዳንድ ነገሮችን አይቻለሁ። በጦር መሳሪያ የታጀበ ግጭት የነበረበት ደግሞ 7 ሀገሮች ናቸው። አሁን ላይ ከ15 ዓመት በኋላ ግጭት ያለባቸው 17 ሀገራቶች ናቸው። በጦር መሳሪያ የተደገፈ ግጭት ያለበት ደግሞ ወደ 21 ሀገር ደርሷል። እና ይሄ ባለበት ሁኔታ እንዴት ነው ሳይለንሲንግ ዘጋን ወይንም ደግሞ የተኩስ ድምጽ የማይሰማበት አፍሪካን መፍጠር የሚቻለው? ከዚህ ጎን ለጎን እንደው በሰፋት እንድታነሱት ለምሳሌ እኛው ጎረቤት አካባቢ ስናነሳ ደቡብ ሱዳን አለች። የደቡብ ሱዳን የጥምር መንግስት እንዲፈጥሩ ኦልሞስት የ100 ቀን ጊዜ ተሰጥቷቸው ነበረ። ይሄ 100 ቀን ጊዜ ተገባደው ምናልባት ካልተሳሳኩኝ 8 ቀን ወይ 10 ቀን አካባቢ ነው የሚቀረው። ከተሰራው ይልቅ ያልተሰራው ይበዛል የሚል ነገር አለ። ወደ ሰሜን አፍሪካ ከፍ ስንል ወደነ ሊቢያ አካባቢ ላይ ያሉ ችግሮች አሉ። የሊቢያ አካባቢ ፕሮክሲ ዋር ነው ይላሉ። የሳህል ቀጠናን ስንመለከት እነዚህ ሁሉ ነገሮች ለምሳሌ እንደ ፈረንሳይ ዘው ብሎ እንደፈለጉ የሚሆኑበት ኤሪያም እንደሆነ ነው የሚነገረውና ይሄ ሁሉ ችግር ባለበት አፍሪካን የቶክስ ድምጽ የቃታ ማይሳብባት ሀገር እናደርጋለን የሚለው ሳቤ ከየት ተነሳ? እስቲ ዶክተር ከርሶ ልጀምር። አመሰግናለሁ። መጀመሪያ ቃሉን ብንመለከት ሳይለንስ ዘ ጋን ወይም የጥይት ድምጽ የማይሰማባት አፍሪካን ማየት ያለብን አንደኛ እንደ ሜታፎር ወይም ደግሞ እንደ ዘይቤያዊ አነጋገር እንጂ ቃል በቃል በፍጹም ድምጽ የማይሰማበት ማለት አይደለም። በጣም መገንዘብ ያለብን ቃሉ ላይ ነው። ሳይለንስ ዘ ጋን ተብሎ ሲነገር ለምን ተነሳ የሚለውም ጥያቄ አስፈላጊ ነው። አፍሪካ በዓለም ላይ የምትታወቀው በዲክሽነሪዎች ላይ ብንመለከት በኢንሳይክሎፒዲያ ላይ ብንመለከት እንደ ምሳሌ የምትወሰደው ግጭት በአፍሪካ ውስጥ፣ ረሃብ በአፍሪካ ውስጥ፣ ሰዎች እነዚህ የሚሆኑት በአፍሪካ ክፉ ነገር ሁሉ ኤችአይቪ ኤድስ አፍሪካ ውስጥ፣ ኢቦላ አፍሪካ ውስጥ። አሁን ነው ትንሽ እንዲያው ኮሮና ቫይረስ ከምስ ያልተነሳው እሱ ነው እንጂ መቼም እግዚአብሔር ከዚህ ጠብቀን ብዬ ማስበው እና ክፉ ነገር ሁሉ አንድ ላይ የሚካሄደው በተለይ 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 በዚህ በመሳሪያ የተደገፈ ግጭት የሚፈጠረው ብዙውን ጊዜ አፍሪካ ስለሚባል ለዚያ አፍሪካን የሚመሩ የአፍሪካ ልሂቃን መሪዎች እስቲ ድምፁ በተለይ የመሳሪያ ድምፅ የጥይት ድምፅ የማይሰማበትን አፍሪካ እንፍጠር የሚለውን ቪዥን መፍጠር በጣም ተገፋፉበት። ዋናው ምክንያት ራሱ የግጭቱ ሁኔታ ነው። ቅድም ወንድም የዘላለም ደረጃ አሁን እንዳነሳው የስ ከ10 ከ20 ዓመታት በፊት ከዛ የነበረው ግጭት አይነቱ
ኢንተርስቴት ነበር መንግስታት ለመንግስታት ነበሩ እነዚያ በጣም ሰፊዎች ነበሩ እነሱ ግን አሁን ጠቅላላ አፍሪካው ጥሞ በሚመረከት በጣም ቀንሰዋል እጅግ በጣም ቀንሰዋል ተስፋ የሚያሰጥ ነው ጎረቤት ከጎረቤት ሀገሩ ጋር ሳይሆን እርስ በርስ ያለው ነው አሁን እየጨመረ ያለው ስለዚህ አሁን በዛ ላይ መደናገጥ የለብንም ምክንያቱም ብዙውን ጊዜ ጎረቤት ለጎረቤት መጣላቱ ቀርቶ ጎረቤት ሲመለስ የቤት ያለው ደግሞ የቤቱን ችግር በሚገባ ከተረዱ በተለይ ጋቨርናንስ ወይም ደግሞ መልካም አስተዳደር ሲሰፍን እነዚያንም የማረጋጋት አድራስ የማድረግ ፖሊሲ ስላለ ሁሉ ግጭት እየጨመረ ሳይሆን ኢንተር ስቴት ይሆኑ መንግስታት ለመንግስታት ያለው እየቀነሰ ነገር ግን ውስጥ ያለው የውስጥ ችግሮች ግዚያዊ የሆኑ ችግሮች ዴፊኒትሊ እየጨመሩ እንዳሉ ከወንድም ጋር እስማማለሁ ነገር ግን ቃሉ ሳይለንሲን ዘጋን የሚባለው እንደ ሜታፎር ማየት እንዳለብን ሁለተኛ እንደ ሂደት እንደ ፕሮሰስ ማየት ያለብን ነው ምክንያቱም ሳይለንሲን ዘጋን የሚባለው ሆዳችን ኩይ ጮህን ያለው ረሃብ አጥቶ ስለዚህ ያንን ጸጥሰናሰኝ ጥይትን ጸጥሰማሰኝት አስጨጋሪ ነው የሚሆነው አእምሮችን ውስጥ የተፈጠሩ ጥያቄዎች አሉ የፍትህ ጥያቄ አለ የፖለቲካ ጥያቄ አለ የጋቨርነንስ ጥያቄ አለ እነዚያን ሳይለንስ ሳናደርግ ወደ መጀመሪያ መሳሪያ አንስቶ ጥይት እንዲጮህ የሚያደርገው ምክንያቱን ሳይለንስ ሳናደርግ መሳሪያውን በራሱ ሳይለንስ ማድረግ አይቻለም በራሱ አይጮህም የቲም አሁን ሺህ ጊዜ መሳሪያው ዝብኖሩ እኛ ካልነካናቸው አይጮህም እኛ ደግሞ እንድንነካ የሚያደርጉን በአእምሮአችን ውስጥ ያልተመለሱ ጥያቄዎች በወዳችን ውስጥ በግሮቤቶቻችን ውስጥ በህብረተሰባችን ውስጥ ያለው የፖለቲካ አስተዳደሩ የሚፈጥራቸው በአጠቃላይ ከየትኛውም አፍሪካ ክፍል ሰሜን እስከ ደቡብ ምስራቅ ምዕራብ ዳያስፖራም ጭምር ስለዚህ እነዚህ መሰረታዊ የሆኑ ስትራክቸራል የምንላቸው መዋቅራዊ ችግሮች መጀመሪያ አድረስ ማለክ ስላለብን እነሱን አድረስ የማድረጊያ ሂደት ወይም የሰላም ግንባታ ሂደት ወይም የልማት ግንባታ ሂደት የመልካም አስተዳደር ሂደት ተብሎ ቢታይ ይሻላል ቢተረጎም መልካም ነው ብያስባለሁ ለመነሻ ያህል ነው ኦኬ እጅግ በጣም አመሰግናለሁ እንግዲህ ዶክተር እንዳነሱት ማለት አንዳንድ ጭብጦች አሉ ይሄ የእርስ በርስ የመንግስታት ግጭት ያልሆነበት ምክንያት በአንድ በኩል ነው ያሳስበው ብዙ ጊዜ በድንበር ነው ግጭት የሚፈጠረው አብዛኛውን ጊዜ ድንበሩን ደግሞ አስመሩ የሄዱት አውሮፓውያን ናቸው በኮሎኒው ጊዜ እሱም ነው እንግዲህ እሱም መቀረፍ መጀመሩ አንዳንድ ጥሩ የሚባሉ ነገሮች ናቸው እንደው ግን እንደ ቀጣይ ነገር የተነሳው ላይ ያሳመስት ይችላሉ የቀጣይ ነገር ላይ ግን ይሄ ፕሮጀክት እንደው በ2020 ነው ድምጽ የማይሰማበት የሚለው ነገር ማየት የሚፈልገው ህብረቱ እንደራ ያያዘው ቆይቷልና ግን ውጤታማ ነው ተብሎ መታየት ይችላል በኔ አረዳድ ማለት ነው ግጭት ታንተም ነበር ዛሬ ማለት ነገ የሚከተላል ዋንኛው የአፍሪካ ህብረት በዚህኛው አመት ያሰብ ሳይለንስ እንደጋማ እንደም ትሮት የማይሰማበት አፍሪካ እንደፍጠር ሲባል ዶክተርም ዮናስም እንዳሉት ነው በንጽጽር ነው ለምሳሌ አሁን ቅድም ስታነሳ የነበረው የሊቢያን ጉዳይ መፍታት እንደዚህም የሳህልን ጉዳይ መፍታት የጎረቤት የሶማሊያን ጉዳይ መፍታት ደቡብ ሱዳን ጉዳይ መፍታት በአንድ በሌላ መልኩ ትልቁን አሳ ትልቁን ችግሮች የፈታን ስንመጣ የራስ የሆነ በተርፍላይ ኢፌክት አለው ተብሎ ስለሚታሰብ ነው እና አፍሪካ ህብረት ይሄንን ሲል ቃል በቃል አፍሪካ ውስጥ በዚህ አመት ሁሉም ሽጉጦች ወይ ሁሉም መሳሪያዎች በዚህ ሳይለንስ እንደ ጋን ሲባል ብዙ ሰው የሚያስበ መሳሪያን ብቻ ነው ድምፅ አልባ መሳሪያዎችንም እነሱም ታሳቢ ይደረጋል እና እነዚህ ነገሮች መቀነስ በራሱ የረጅም ጊዜ የራስ የሆነ ጥቅም አለው ተብሎ ስለሚታሰብ ነው በዚህ ረት ውስጥ ለሳይለንስ እንደጋን በምናወራበት ጊዜ ዶክተር ትንሽም ነካክተውታል ስለ ምክንያቶች የምናነሳው ሰዎች ለምንድነው መሳሪያ የሚያነሱበት ምክንያት ምንድን ነው የኢኮኖሚ ጥያቄ ነው የፖለቲካ ጥያቄ ነው ወይስ የማህበራዊ ጥያቄ ነው እሱ ላይ ፎከስ የሚያደርግ ነው ሂደቱን አካሄዱ እንጂ ቀጥታ መሳሪያዎችን ሁሉም እንዲያወዱ የማድረግ ሳይሆን ትልቁ ችግር እየፈታን ስንመጣ ሌሎች ችግሮች እርስ በርሳቸው ተያያዥነት ባላቸው መልኩ ይፈታል የሚል አጀንዳ ነው እና ሰዎች ቃሉን ሊትራሊ የሚተረጉምበት መንገድ ነው የሚሆነው አጀንዳው የተለያዩ ነገሮች ናቸው እና በቀኑ መጨረሻ ላይ ግን በአፍሪካ ውስጥ ጩኸት የማይሰማባትን አፍሪካ ከባለፈው ዓመት በተሻለ ሁኔታ ለትውልድ ማስረከብ ነው ያውን አካሄዱ ኦኬ በሁለቱም ጓደኞች ባልደረቦቼ አብዛኛው ሐሳብ ተነካክቷል ለጨምር የምፈልገው ነገር የጠመንጃ አፈሙዝን ጸጥ ማሰኘት የምንችለው ምንጮቹ ላይ سنረባረብ سنሰራባቸው ነው ስለዚህ ይሄ ሜታፎር ወይም ዘይባዊ አላማው ላይ ሲቀመጥ ግቡ ላይ ሲቀመጥ በዘይባዊ መልኩ ነው አጀንዳ 2063 ላይ መጀመሪያ መሪዎቹ በወቅቱ ሲገናኙ ያስቀመጡት ማለት ነው። ስለዚህ አጀንዳ 2063 ምንን የተመለከተው ባሉት 50 አመታት ውስጥ የምንፈልጋት አፍሪካ እቺ ነች ብሎ የ50 አመት እቅድ ውስጥ አንዱ
በ2020 ላይ አፈሙዝን ጸጥ ማሰኘት ነው ማለት ነው። ስለዚህ ለምን መቼ ነው የጠመንጃ ቃታ የሚሳበው የሚለውን ነገር ተንደርድረን እንድንመለከትና እነዛ ምንጮቹ ላይ እንድንሰራ የሚያረባርቡ ነው። በዚህ ወቅት ቀደም እንደተባለው የድንበር ይገባኛል ግጭቶች በተለይ ደግሞ በሀገራት መካከለ ያለ ግጭቶች እንብዛም አይታዩ የሉምም ማለት ከምንችል ደረጃ ድረስ ግን ከአገራት መካከለ ካለ ጦርነት ይልቅ በርካታ ካዡአሊቲስ መቁሰል የብዙ ሰው ግድያን የብዙ ሰውን ህይወት ልፈት እየታዘብን እየተመለከትንበት እየመዘገብንበት ያለንበት ወቅት ላይ ነው ያለ ነው። ስለዚህ እነዛን ግጭቶች የብዙ ሰውን ህይወትን ኮንሱም የሚያደርጉት ግጭቶች በምን በምን ይነሳሉ? የእርስ በርስ ጦርነት ሲቪል ዋር ኮሚናል ዋር በተለያየ ማንነት ባላቸው በብሔሮች መካከል በአፍሪካ ውስጥ ፕላስም ደግሞ አፍሪካ ውስጥ በተለያየ አካባቢ ትራንስ ባውንደሪ ናሽናሊቲስ አሉ። ከድንበር ዘለል ያሉ አንድ አይነት ማንነትን ሼር የሚያደርጉ ስለዚህ አንዳንድ ጦርነቶች ቀጠናዊ ባህሪም ጭምር አላቸው እና የግጭት መንስኤዎች በርካታ እንደመሆናቸው መጠን እነዛ የሚያጋጩትን ምክንያቶች ላይ ሰርተን በሂደት ደም አፋሳሽ ግጭቶችን ለማጥፋት ምክንያቱም ግጭትን በአጠቃላይ አታጠፋውም ቫዮለንስ ነው የምታጠፋው። ስለዚህ ደም ማፍሰስን ለማጥፋት ቫዮለንስን ለማጥፋት የታለመ አላማ መሆኑን ፕላስም ደግሞ ሞቶ መሆኑን ተገንዝበን ይሄ ከአንደኛ ደረጃ ትምህርት ቤት ካለ ህፃናት ጀምሮ የሚቀሰቀስ ግብ ነው ታነሳሳበታል እንደ መፈከርም አድርገ ሊደሮችንም ያነቃቃል ሳይለንሲንግ ዘገን የሚል እና ብዙ አውንታዊ አንደምታ ያለው ግብ መሆኑን ምንም እንኳን ዴድላይኑ ቢደርስብን ይሄን መረዳት እንችላለን። እሺ ጅግ በጣም አመሰግናለሁ ዶክተር እርሱ ጋልንታ። አሁን እንግዲህ የችግሮቹን ናቸው መታየት ያለባቸው የሚል ሐሳብ ተነስተዋል። ለምሳሌ ከችግሮቹ ማለት ግጭትን ከሚቀሰቅሱ ችግሮች መካከል የመልካም አስተዳደር ችግር አንደኛው ችግር ነው። እንደዚህ አይነት ነገር ሊያነሳ የሚችል አሸባሪነትም አለ ሌላኛው ችግር ነው። ሌላኛው የውጭ ሀገራት ጣልቃ ገብነት የሚል አለ። ቀደም ለምሳሌ የሊቢያን ኬስ እንመለከት ሙሐመድ ጋዳፊን አዋርዶ በእንደዚህ አይነት መንገድ ገደሉት ሰውየው አምባገነን ነበር አይደለም ሌላ ጉዳይ ነው ሊያነጋግር ይችላል እሱኛው ምንም ይሁን ሌሎቹ መጥተው እንደዛ አደረጉት ከዛ በኋላስ ምንድነው የሆነው ፋክሽን ተፈጠረዛ ሊቢያ ላይ አንጃዎች ተፈጠረው ሀገሪቱን እንዳልነበረች አደረጉ መልስ አለማገገም እንኳን ብዙ ጊዜ የሚፈጅባትና ሀገር ተፈጠረች አሁን ላይ ማለት ነው። አሁንም የቱርክ የአሜሪካ የጣሊያን እንደዚህ አይነት ነገሮች አሉባቸው ከጋዝ ጋር በተገናኘ ማለት ነው። አሁን እንግዲህ ምንም እንኳን ሞቶ ቢሆን እሳቤው ሰላማዊት አፍሪካን መፍጠር ነውና ሰላማዊት አፍሪካን ለመፍጠር ደግሞ እነዚህን በተለይ የውጭ ጣልቃ ገብነት የሚባለውን የአፍሪካ ህብረት ተቋቁሞ ማለፍ ይችላል ወይ? እዚህ ላይ ሁለት ነጥቦችን ከግንዛቤ ብናስገባቸው በተለይ የግጭት ደም አፋሳሽ ግጭት ወይም ነውጥ ስንተነትን ምንጊዜም አንድ ምክንያት የለውም። የተወሳሰቡ የተያያዙ ምክንያቶች አሉ። ይህ በግንዛቤ ብቻ እንደገዛብብጨበት ሁለተኛው ማንኛውም አገር ለብቻው መኖር አይችልም። አሜሪካም ይሁን ቻይና ጅቡቲም ይሁን የትኛውም ሀገር እርስ በራስ መፈላለግ የማይቀር ነገር ነው። ስለዚህ አሁን ግሎባል ሳውዝም ግሎባል ኖርዝም ይፈላለጋሉ። ወደ አፍሪካ በሚመለከት አፍሪካ ይህንን ነገር ማድረግ ይችላል ወይ ሳይለንሲንግ ዘ ጋን ወይም ደግሞ የአፈሙዙን አፍ መያዝ ይቻላል ወይ ጸጥ ማሰኘት ይቻላል ወይ? እውነት ለመናገር አፍሪካ ሰላም አስከባሪ ወደ አንድ ሀገር ስልክ ገንዘቡን የሚያገኘው ከምዕራባውያን ነው። ብዙ ያሁን ተጀምሯል ሰልፍ ፋንዲንግ መጀመሪያ በቀድሞ የናይጄሪያ ሜሪ ኦሉሴጉን አባሰንጆ የተጀመረ ፕሮጀክት ነበር። ፕሮጀክቱ እያንዳንዱ ፍላይት ወደ አፍሪካ ሲመጣ ቢያንስ 10% ወይም $1 ተጨማሪ ያቀጥታ ለፒስ ኪፒንግ እንዲሆን ብዙ ፕሮጀክቶች ተጀምሮ ነበር። እስካሁን ድረስ በገንዘብ ራሳችን አልቻልንም። ሁለተኛ
እንደው ትንሽ ገፋ አድርገን እንተናውን በማየት በነችል ዛሬ ሳይለንሲንግ ዘ ጋን ብለን የምንጮህለት እሹ የተፈጠረው ኩባ አፍሪካውያን አይደለም። የተሰጠን በሙሉ የመንግስት አመሰራረት የመንግስት መሰረታው ለኛ ሬዲ ሜድ ሆኖ የተሰጠን ነው እንጂ ራሳችን ኔሽን ስቴት የሚባል ነገር የለንም። እኛ አሁን ስንነጋገር ምንድነው በአፍሪካ ውስጥ እየሰራ ያለው? ቢልዲንግ ኦፍ ዘ ኔሽን አገር እየተፈጠረ ነው ያለው። ስቴት እየተፈጠረ ነው ያለው። ገና ስቴት ኮንሺየስነስ የንቃተ መንግስት ንቃተ ህግ ገና እየተፈጠረ ነው ያለው እንጂ ሙሉ በሙሉ አልተፈጠረም እውነት ለመናገር። ስለዚህ ቲሊ እንደምለው nations make war, wars make nation. እኛ ተዋክተን የፈጠረነው ድንበር የየራሳችን ነው ብሎ አሁን አውሮፓውያን ከ500 ዓመታት ዲፕሎማሲ ታሪክ በኋላ የየራሳችን የነሱም ቢሆን ለምሳሌ አሁን ግሬት ብሪተን ከዩሮፒያን ዩኒየን ብሬክዚት ፕሮጀክት ሲያመጣ ስኮትላንድ፣ ዌልሽ እና ኖርዘርን አይርላንድ የየራሳቸውን አጀንዳ እያዘጋጁ ነው ያሉት። ስለዚህ እነዚህ በሂደት ላይ መሆናቸውና አንዱ ከሌላው ጋር እንደዚህ መተሳሰብ መደጋገፍ ነገር ስላለ አፍሪካ ራሱን ባይችል ሊያስገርመን አይገባም። ምክንያቱም እያንዳንዱ አገር ያለውን ይፈልጋል። ነገር ግን አፍሪካ ውስጥ ያለው መሰረታዊ መዋቅራዊ ችግር የመደማመጥ ችግር፣ ቅድም ያልከው የመልካም አስተዳደር ችግር፣ አንዱ ደግሞ የገነባውን ሌላው የማፍረስ ባለው የቀጠለ መሄድ ሳይሆን ለምሳሌ ዛሬ እንግሊዝ ውስጥ ቦሪስ ጆንሰን ወደ ስልጣን ሲመጣ ቀደም ሲል የነበረውን የቴሬዛ ሜይ ላይ ነው የገነባው። ቴሬዛ ሜይ ደግሞ የገነባችው በዴቪድ ካሜሩን፣ ዴቪድ ካሜሩን ቀደም ሲል በነበረው። ስለዚህ እኛ እየገነባን አፍሪካ እየገነባ ሳይሆን እያፈረሰ የመሄድ ባህል አለ። ከዚህ የተነሳ አፍሪካው ሰስቴነብል የሆነ ኢኮኖሚያዊ ቀጣይነት ያለው ኢኮኖሚያዊ ልማት እና የሰላም ልማት አለመኖር በዋናነት ፖለቲካል ካልቸር ወይም የፖለቲካ ባህላችን በጣም ችግር ስላለበት ለምሳሌ ሊቢያ ጉዳይ ላይ ደቡብ አፍሪካ፣ ኢትዮጵያ፣ ሌሎችም እንደዚህ ከአስራ ምናምን ሀገሮች በላይ ፖዚሽን ወስደዋል ኔቶ መግባት የለበትም ብለው። በዚያን ጊዜ ደግሞ መግባት አለበት ብለው ቀደም ስል የጠቀስካቸው ሀገሮች ቅኝ ተገዥ የነበሩት እስከ ፓሪስ የሄዱበት ሁኔታ አለ። የፖለቲካል ሳይንስ ንመረምር የምንደርስበት በውስጣችን ተከፋፍለው በተለይ ፍራንኮፎን ወይም በፈረንሳኛ ተናጋሪዎች እንደገና ደግሞ ሉሲፎን ስፓኒሽ ቋንቋ ተናጋሪዎች፣ አንግሎፎን እንግሊዝኛ ተናጋሪዎች እንደዚህ የራሳቸውን የውስጥ በጣም ችግር ስላለ ከዚህ የተነሳ አንድ አጀንዳ ገና ስነሳ ያን በዚያ አጀንዳ ላይ ለመስማማት አንዳንድ ጊዜ እስከ አንድ ዓመት የሚወስድበትም ጊዜ አለ። ስለዚህ የውስጥ አንድነታችን እጅግ በጣም የተበረበረ ስለሆነ ለውጭው ጠልቃ ገብነት በጣም ክፍት ስለሆነ ከዚህ የተነሳ ብዙውን ጊዜ አፍሪካ ፍራጃይል ስቴት ወይም ደካማ መንግስት በአጠቃላይ እንደ ኮንቲነንት የሚታየው ከዚህ የተነሳ ነው። ስለዚህ አሁን ይህንን የአፍሙዙን አፍ ለመያዝ ወጸጥ ለማሰኘት የተለያዩ ሰዎች የተለያዩ አጀንዳ ይዘው ይነሳሉ። ዛሬ የሰማነው የአፍሪካ አሁን ደቡብ አፍሪካ የአፍሪካ ፕሬዚደንቱ ሊቀመንበርነቱን ሲመሩ የሚያስከትሉትን አንድ 6-7 ፕራዮሪቲያቸውን አስቀምጠዋል እና ከዚያ ውስጥ በርቀት አብዛኛውን አንድ ላይ የሚያመጣና ፓን አፍሪካኒዝም ወይም ደግሞ ነፃ ገበያ በአፍሪካ ውስጥ የሚፈጠርበት መንገድ ከዛ ሁላችንም አንድ ላይ እንዴት አድርገን ተባብረን የጥይት ድምጽ የማይሰማባትን አፍሪካ መፍጠር እንደምንችል አንዳንድ ስልቶች እየተቀየሱ ይገኛሉ። ስለዚህ ባጭሩ አፍሪካ ውስጥ ያለው የፖለቲካ ባህል፣ አፍሪካ ውስጥ የነበረው የኮሎኒያል ሌጋሲ ወይም ቀደም ስልቶች ያለፉት ጠባሳ፣ እነዚህ በመሰረታዊነት መታየት አለባቸው። ግጭቶችን ደግሞ ስንተነትን ምን ጊዜም አንዱ ግጭት ወይ አንዱ ምክንያት ብቻ ግጭትን እንደማይፈጥርና አንዱ በጣም ተያያዙ እሾች አንድ ላይ ስላሉ እነዚያን ሁልጊዜ በጥንቃቄ ማየት ያለብን ይመስለኛል። ተመልካቾቻችን በ33ኛ የአፍሪካ መሪዎች ጉባኤ ላይ እየተደረገ ያለው ውይይት አሁንም እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።